سلام تناسترلن ودي عدو بيت سبوچ نورو بكتا مازك اشتاچن نوت جمران نورو بكتا مازك اشتاچن انگدي ازنان يستمارينا ادا دي سنة توچن ودن انت من ناس کانيبت بات مسانا وراچن نو وزاري مسانا وراچن مدمو ودان دبوتا وسدن قويتا من نارگيونال انگدي درو درو لوبتا تباباك ينا برنا ملکاكت كزي اون کالن بات گيزي زكي على نوبانة انچلالن ويم دمو يتلايو يتري پروگرام وچ የተለያዩ ዝግጅቶች ኖርብን ነው ያንን ነገር መናከናው ነው አሁን አሁን ላይ ግን የየለት ተግባራችን ነው ማለት ይቻላል ይብዛሚነስም ማንኛውም ሰው ከቤት ሲወጣ ውበቱን ለመጠበቅ የተለያዩ ንቅስቃሴዎችን ያደርጋል እንግዲህ በከተማችን ውስጥ ሄኒ አፍሮ የሜካፕ ስቱዲዮ ታላላቅ ስራዎችን እየሰራ ይገኛል በዚህም ታዋቂ ነው አሁን ላይ ደግሞ አዲስ ነገርን ይዞልን መጥቷል ምን አዲስ ነገር አለ ወይም ደግሞ ምን አዲስ ነገር ይዞልን መጥቷል የሚለውን ነገር ወደ እናንተ የምናስቃኛችሁናል አብራችሁን ከቆያችሁ ቆንጆ የምትዝናኑበትም ዝግጅት እንደሆነ እናምናለን ዝግጅቱን እየመራው እስከ ፍጻሜው ድረስ አብራችሁን ቆየው እኔ ብሩክ ሽመልስ ነኝ መልካም ቆይታ እንግዲህ ወደ ቤት ሰዎች የምንገኘው ሄኒ ቢዩቲ ሴንተር ነው እዚያ ተከበይ ሄኒ ማለ ጥቂት ቆይቶችንም የምናረግ ይሆናል አብራችሁ ልትቆዩ በድጋሚ ባክሮ ተጋብዛለሁ ሄኒ እንግዲህ ስለ ተቀበልከኝ ማመሰግናለሁ ሄኒ አፍሮ ብዙዎች አንተን የሚጠሩበት መጠሪያ ነውና ሙሉ ስም ነው ወይም ደግሞ ምክንያቱስ ሄኒ አፍሮ የተባለበት ዋና መጠሪያ ስሜ ሄኖክሲሳይ ነው ያት ሰልጅ ነኝ ሄኒ አፍሮ የተባለው ጸጉሪ አሁንም አለሳለ እንጂ በጣም ተለቅ ያለ ነበር ያው አሁንም ሄኒ አፍሮ ነው የሚባለው የሄኒ አፍሮ ሜካፕ ስቱዲዮ መጀመሪያ ክሬት እናደርግ ሄኒ አፍሮ በሚለው እንድንነሳ አድርገናል እኛ እንደሚ ነበር በጣም አሪፍ ሶ እንግዲህ ሄኒ አፍሮ የሚለው በደንብ እውቅና ያገኘ መጣ ምናልባት ሲነሳ እንዴት ነበር ሲጀመር አይ ቲንክ 3 4 አመታት ነው አምስታመት የሚሆነ ይመስለኛልና እኔ ሳቀና በዛ አመታት ውስጥ የነበረው አቀባበልና አሁን ላይ ያለው የተደቃሚዎች አቀባበል ምን ይመስላል ሄኒ አፍሮ መጀመሪያ ሄኒ አፍሮ ሚሎን ግሬስ እናደርግ አውግስት ወደ 8ኛ አመት መጨረሻችን አቀባበል ላይ ነው ያለነው ስንጀምር ካሳንቺስ ጫጫር ስጋ ቤት ወደ ውስጥ ገባ ብሎ ነበርን ጸጉር ቤት ከዛች ተነስተን ነው አሁን ሄኒ አፍሮ ሚሎን ሄኒ አፍሮ ቢዩቲ ሄኒ አፍሮ ሜንስ ኮሌክሽን ሄኒ አፍሮ ስኪን ኬር እና አሁን ሄኒ አፍሮ ቢዩቲ ብለን ያመጣናቸውን ፋውንዴሽን ካውንስለሮችን ክሬት ያደረግ ስንጀምር ግን ካሳንቺስ ነበረ የእናቴ ቤት ግቢ ትንሽ የቤት ሰርተን ነው ከእህቴ ጋር ጀመርነው ስለዚህ ዋናው ሀሳብ ይሄ ውበትን ማሳደግ ተጠቃሚዎችን ማፍራት የሚለው ነበርና ከዛ ተነስተው እንግዲህ ዛሬ ላይ በምን መረከተው ማለት ይደረሰበት ሁኔታ አለና እዚህ ላይ የመድረስ ሐሳቡ ወይም ደግሞ እንደዚህ አይነት ትልቅ ቦታ ላይ ነገሮች ይቀመጣሉ ለታስብ ነበር ምናልባት እንግዲህ የጀመርክበትንምና በመሃል ያለፉትን ጊዜዎችንም ስታመዛዝናቸው አዎ የትም ቦታ ተቀመጥ እኮ የት እንደምትደርስ ታውቃለህ ማነው ማን የምታስበው ነው ያትን ዛበርግት በጣም ትልቅ ቻሌንጅ ነበር እኔ ወደዚህ ኢንዱስትሪ ለመቀላቀል ሳስብ ምክንያቱም ብዙ አይነት ብዙ ያልተመቻቹ ነገሮች ባሉበት ነው እኔ ይሄ ኢንዱስትሪ ተቀላቀልኩት ግን ያው እግዚአብሔር ምረርቶኝ እዚህ ደርሻለሁ ሲጀመር የነበረው አገልግሎትና ያደጉ የመጡ ነገሮች ምን ምን ናቸው በተለይ ደግሞ አሁን ላይ ምን አይነት የተሟላ አገልግሎት ሰጣላችሁ ስንጀምር በጀመረ ሜካፕ ብቻ ነበር እንሰራ ማለት ነው ትንሽ አቤት ይያለን ያው ጸጉር ቤት ነው ትንሽ የጸጉር ቤት ናት ሁሉንም ነገር ነበር እንተሰጠው ከዛ ወጣውኝና የኢንተርኮንቲኔንታል ሆቴል ውስጥ የተወሰኑ ወራቶችን ጸጉር ቤቱን ወንበሪዘን እዛ መስራት ጀመርን ከዛ ወደ ነጋ ሲቲ ሞል ነው የሄድነው አሁን ስኪን ኬር ሙሉ ለሙሉ ስኪን ኬር እና የዋክስ አገልግሎት ብቻ የሚሰጠበት ቤት ያደረግነው ማለት ነው ወደዛ ነው የሄድነው
بولي دم يالله هني أفرو مينس كولكشن ناي برايدال زومونو عند الأية نبرو. أوكي بدأ ماري فيها ومن الوقتين دي يو ودبيت سويت شيء إنه مياس سويت وين مياك كنا كرنا بياس وارلو دوزو كذي سويت راسات شو مي ماسواب وين دمو بتعم إيطاليا يو البرنامج وشيم سينورو نون دزينة وشيم يدير ربوتنا هول لير دا دوبان تيجي تا بترين دبالم يا مني مثلا صار راسو ميسا تاو يا وبتات كباب كيدا تو كزام بتش ماري دمو نان تجارس مني هالن كسر كاسو يجالو أهون لا يعرفني أنا كبا في تو بتأم جيك بتأم يتشالنا بتأم يتشالنا دروس لما يكابينا بروزي سو جن الزابي بتأم تروالنا برم جني أو بتأم بروفيشنالي هو ميكاب أرتس توشن بس توال يا مالت سويت يتشالنا نجار ما يتجمع رأس لذي هون تكابينا تو بتأم دروك أنا برم بتفنو بتأم سبيشال دموع برودكت توشن مالت ل نحن عند ميك اب ارتست كونجوار كولا مسرات كميك اب باتشو واناو نغرو چاندو مياغنياتشو پروداكتوشنو ايوان سوم پروداكتوش راسو زياغر باك اللانو ميكيني بات نغر تامنچاش توار يا راسو تلق نغر نو لا اندستريو عند ستيب كافن ديل ميادرق نغر نو داماري سو نان تغارا هون درو كمن ناكا جو لمسالي سو لسرق لمرقات عندان كنتزي تريوچ سينورو لدرقو ميجرو وبتل لما تبقى ميكيرو باتشو منغروش بيتشاناتشو ويستمو كذا موشي ما نيوم سو ليت ليت تستغوارو تمتو تتقمو يدان ما ليت تغبارو ياو براساتشو ببيتاتشو ميارغو سينورالو غن ايه ببزات نيا غا ميمتوت بروغرام سينوراتشو كومن مثالي تلفزيون لاي ميسارو سوووچ ብዙ ኢንተርቪው ላይ ቅርብ የሆኑ ሰዎች በብዛት ፎቶ ላይ የሚሰሩ ሰዎች እነሱ ተመላልሰው ይመጣሉ ግን ይሄ ዴሊ ዩዝ ለሚጠቀሙት ግን ቤታቸው ነው በብዛት የሚያደርጉት እናም ደግሞ የሚጠቀሙት ፕሮዳክት ነው እንጂ ለቆዳቸውም በጣም እንትና ሶ እናንተ ቤት ውስጥ እናልባት ያው ተጠቃሚዎችም ይመጣሉ ይዳሉና በምን መልኩ ነው እነሱም ታስተናግዱት እናልባት የሰዓት እናንተ የምትሰጧቸው የሰርቪሶችን በሰዓት መለየት ሊሆን ይችላል በቀጠሮ ሊሆን ይችላል እንዴት ነው እስቲ ደንበኞቻችሁ የምትቀበሉት አኛ በሰዓት ነው የምንሰጠው ለአንድ ምሽራ የምንሰጠው ሰዓት አለ ከ45 ደቂቃ እስከ 1 ሰዓት እንሰጣለን አሁን በዚህ ሳምንት እንደነበሩት አሁን በብዛት ከሚድናይት በኋላ ነው ስራ የምንጀምረው ከሌሊቱ 7 ሰዓት ጀምሮ ስራ ይጀምራል ያማል በየአንድ ሰዓት ውስጥ የተምሽሮች አሉ ማለት ነው አንዳንድ እስከ 4 ሰዓት እስከ 5 ሰዓት ድረስ ምሽሮች ሊኖር ይችላል እስከ 2 ሰዓት እስከ 12 ሰዓት ምሽሮች ሊኖር ይችላል በብዛት ምሳ ከሆነ ግን አሊ ነው የሚቀባው በጣም ቀድሞ ነው የሚቀባው ስለዚህ አንድ ሙሉ ስራ ምን ያህል ሰዓት ሲወስዳ ብለን ማሰብ እንችላለን ያ ከምሳሌ አሁንኛ ጋር የሚሰጡት አገልግሎቶች አሁን ቀድሞ እነሱ ስኪን ኬር ሞሮኮ ማሳጅ ጅና ክራቸው እንጂ ላክሊክ ጸጉር ምናምን ቀድሞ ነው የሚሰሩት ቀድሞ ከ15 ቀን በፊት ተላዩ ምተሰለ የሚሰሩት የዛን ሁለት ሁለት እንደገኘው የሰራውን ጸጉር ማስተካከል እና ሜካፑን እንዳዲስ መስራት በጣም አሪፍ ስለዚህ 45 ደቂቃ አስተን ሰዓት ብለን ይፈጃል ማለት ነው አይከብድም ምናልባት አንዳንዴ ያለመድካቸው ነገሮች ሊሆን ይችላል ወይም ደግሞ እንዳዲስ የምትመጣበት ሊሆን ይችላልና እዚህ የምታሳልፈው ጊዜ በምን መልኩ እናንተ ኢንተርቴን እንዲያረጉ ታረጋችኋላችሁ አዎ አይ ያው ሲጀመር ምሽሮች ብዙ የሰርግ ፕሮግራም ብዙ ስትረስ የሚያረጋቸው ነገር አለ ያው ልጆቹ ምን ይጋሉት ቀለል ያሉ ናቸው ስለዚህ ቀለል አርገው እየተጫወቱ ቻይውና እየተዋለ ሰው በዛ ወደ አንተ ልምጣስቲ ምናልባት እንደዚህ ፕሮፌሽናል ሜካፕ አርቲስቶች ከተማችን ውስጥ አሁን እንዳልከውም ከጣት ከሚቆጠሩ የበለጡ ናቸውና እንዴት ሙያውን እዚህ ድረስ አዳብረው አገኘው ሲጀምርስ ምን ምን ይመስል ነበር ባንተ ብሎ በርግጥ ሙያውን ሲጀምረው እንዳልኩ በተወሰነ ቻሌንጅ ነበረው ግን ሁሌ እኔ ማቀው ራሴን እንደ ተማሪ እንደሆንኩ ማለት በየጊዜው እየሄድን እንወስዳቸው ኮርሶች አሉ። በተለያየ ሀገር እየሄድን ሜካፕን ኮርስ እንወስዳለን። አሁን ደግሞ በቀቁ ራስ ሄኒ አፍሮ ማስተር ክላስ ብለን ቤስት ዌስተርን አስመርቀን ነበር ከ80 በላይ ተማሪዎችን አስመርቀናቸዋል በሜካፕ ማስተር ክላስ በተሰኘው በባለፈው ሁለት ሳምንት በፊት እና እጅግ ተቀባይነት ነበረው። በዚህ ላይ ደግሞ ብዙዎቹም ረክተውበት ነበር ብዙ ተማሪዎችም አግኝተንበታል።
سو ودسو لما تعلى سلنا بر من الوقت أنت بروفيشنال ناقين تا وكتلي أيوة قرأت ملمد عم تتاهم بزيلك تماري وتشن ما بقعد وده ميلو درجة زي درس من ده نولان تمي ستة سميت ويجيك بتأم دسيلا لما هو اللي مكذب فيتم من ناقرونا برنا ميك أب لما مر يجيك بتأم الله جنزة ولا لما مر سبيشال لما ماستر كلاس وترم لما مر بزونا قرأ لك هاي فيزا جمرو كم ከፕሌን ቲኬት ከሩም ከመናም ብዙ ወጪ አብዛኞቹ ከሀገር ውጪ ናቸው ከሀገር ውጪ ናቸው ማስተር ክላስ የሚሰጣውና እሱ ለማድረግ ሳስብ ተማሪዎቹን ከፍለው እንዲጠቀሙም አልፈልግም ነበር ማገልገል የምፈልገው በነፃ ነበርና እሱ ተሳክቶልኝ ሰማኒዎቹ በነፃ እንዲማሩ ስለተደረገ እጅግ በጣም ደስ ብሎኛል ቀጣይነት አለው ማለት ቀጣይነት አለው ማለት ከፍለውም የተማሩ አሉ እንደገና ደግሞ ከተለያዩ የ ከተለያዩ ተቋማት ከዳታ ድርጅቶች ከአዲስ አበባ ሴቶችና ህጻናት ከወጣቶች ከተለያዩ ነው አሰባስበን ያስመረቅናቸው እና እጅግ በጣም ደስ የሚል ብላሽም ነበር ቆንጆም ነበር በጣም ደስ ይላል እዚሁ ላይ ምናልባት አዲስ ነገር ምንኛም ሰምተን ስለመጣን ነውና አበቅርቡ ለብቻው ስኪን ኬር ከፍተሃልና ምናልባት አንድ ላይ ሰርቪሱ ሜድ እንዳይችል ነው ወይስ በደንብ እንዲመች ከመአሰብ አንፃር ነው ትንሽ እስቲ ስለሱ በለኝ አሁን ያኛው ራስን የቻለ ስኪን ኬር እና የዋክስ አገልግሎት ብቻ የሚሰጥበት ስኪን ኬሩም የወንዶችም ለሴቶችም የሚሆን ነው ስለዚህ ራስን ችሎ አንድ ቦታ ላይ ብቻ ይሄንን አገልግሎት ብቻ ለሚፈልጉት ሰዎች የተዘጋጀ ነው እና እጅግ በጣም ጎበዝ የሚባሉ የስኪን ኬር ላይ ረጅም አመት የሰሩ ሰራተኞች ናቸው የሚያሉት እና በጣም ፕሮፌሽናሎች ናቸው በጣም ባለሙያዎች ናቸው የቆዳን ታይፕ እየነገሩ ነው ፕሮዳክትም ዛው ፕሮዳክቶችም የሚያስላሉን እናስ እየነገሩክ ነው ይሄን ፕሮዳክት መጠቀም አለብህ ይሄን አጥቀው ኔክስት ደግሞ ስትመጣ ይሄኛው መስተካከል አለበት እያሉ የሚያረጉና የግለ አስን ቆዳን ትሪት የሚያደርግልህ አንድ ባለሙያ ማግኘት ቀላል ነገር አይደለምና በዛ ላይ ብነው እየሰራን ያለነው በጣም አሪፍ ምናልባት እንግዲህ ማየት የምንችልበት ማጋጣሚ ቢኖር ደስ ይለኛልና ያኛውንም ለውድ ቤተሰቦቻችን ማስቀኘት እንችልዮ እንችላለን ስለዚህ እዛ ሄደን ደግሞ የሚሰጡት ነገሮች በጋራ ተመልክተን ምን መመረስ እንችላለን ማለት እንችላለን ስለዚህ ውድ ቤተሰቦቼ ካሳንዲስ አካባቢ የስኪን ኬር እና ዋክስ አገልግሎት የሚሰጥበት የሄኒያ ፍሮ ስቱዲዮ አለ እዛ ሄደን ደግሞ ምን አይነት አገልግሎቶች ይሰጣሉ እንዴትስ ነው አከዱ ሚሊዮን ነገር ወደ እናንተ እናስመለክታችሁናል በደጋሚ ያብራችሁ እንድትቆዩ ባክቦት ጋብዛለሁ እንግዲህ ውድ ቤተሰቦቼ ከሄኒያ አፍሮ ጋር እዚ ተገኝተናል አሁን ደግሞ የተገኘነው ስኪን ኬሩን እና ሌሎች ሰርቪሶችንም ለመጎብኘት ይሆናል ሄኒ እዚ ተገኝተናል እስቲ ውስጥ ምን ይኖራል ከመግባታችን በፊት የምትለኝ ነገርም ካለ አዎ ይሄ አንደኛው ካሳንቺስ ነጋ ሲቲ ሞል የሚገኘው የሄኒያ አፍሮ ስኪን ኬር እና የስኪን ኬር ፕሮዳክቶችን የሚገኙበት ነው በዛ ውስጥ ምን ሰጣው አገልግሎት ፌሻል አለ እንደገና ሌዘር ትሪትመንቶችም ይሰጣው አለ የቆዳችን ፒግመንቴሽን እና ብዙ አይነት የሚሰጣው አለ ሞር ባለሙያዎቹ በተሻለ እንዲያብራሩልናል ሁለተኛ ደግሞ እዚ ምን ሰጣው የዋክስ አገልግሎት አሁን ፕሮፌሽናል በሆነ መንገድ እንዴት አይነት የዋክስ አገልግሎት እንደሚሰጥ ልጅቷ በደም ታስረዳናለች በጣም አሪፍ ስለዚህ ገብተን ያለው ነገር ባለሙያዎችም ካሉ መመልከት እንችላለን ማለት ነው እሺ ውድ ቤተሰቦቼ አብረን እንግባ አገልግሎትም እንደሚሰራ እንግዲህ በደንብ ታስተውቀናል ባለሙያም አለ ማለት ነው ኬሊ ትባላለች በሄኒያ አፍሮ ስኪን ኬር የስኪን ኬር ባለሙያ ናት በፌሻል ረጅም አመት የሰራች እጅግ በጣም ጎበዝ ባለሙያ ናት ቀጥሎ ስለ ስኪን ኬር
بدم تاسربت شالت كساقا قيتال سيس Hello. በእንሸጣለን ማለት ነው ፌሻል ፕሮዳክቶችንም እንሸጣለን ያ ነው እዚህ የሚገኘው ሰርቪስ ይሄ ነው ስለዚህ አሁን እዚህ ጋር አንድ ካስተመር አለ ምንድነው ያደረክሽላት ያለሽ ወይም ደግሞ ከምን እየጀመራችሁ ነው ማለት ነው ካስተመር ያው የፌሻል ትሪትመንት ፈልጋ ቆዳዋን ተሰራ ነው ፊቷን ተሰራ ነው የምታጩ ለካስተመር ያው መጀመሪያ ፌሻል ስቴፕ አለው መጀመሪያ ክሊንዘር አጸዳላታለሁ አሁን በክሊንዘር አስድጄላት ነው እያጸዳውላት ነው ስለዚህ የኛው ከታወቀ በኋላ ነው ሌላ ሰርቪሶች ምን እንደሚሰጣት የቆዳው ሁኔታ ከታወቀ በኋላ ሌላ ሰርቪሶች እንሰጣለን በአየሩ መሰረት እንሰጣታለን ማለት ነው አሁን ያየሁት ነው ቆዳው ድራይ ምንለው ነው ከስተመራችን ስኪኑ ደረቅ ነው እና ያው በዛ መሰረት የሚሰጡ ትሪትመንቶች አሉ አሁን ይሄን ካረግን በኋላ ስቲም አረግላታለሁ ስቲም ምንድነው ጥቅሙ የተደፈነ ቆዳችንን ከፍትና እዛ ውስጥ ያሉትን ቆሻሻዎች ዴድ ስኪኖች እንዲወጣ ይረዳዋል ማለት ነው ከስቲም በኋላ ያው ፌስ ማሳጅ ሰጣታለን ፌስ ማሳጅ ካረግናት በኋላ ማስክ እናደርጋለን ማስኩ ደግሞ ለቆዳው እንደምግብ ነው የሚያገለግለው ቆዳዋን ይመግብላታል ለያየ ሀርባል ቦን ፕሮዳክቶች ማስክ ታደርጋለች ከማስክ በኋላ ማስኩ እስከ 15 ደቂቃ ፊቷ ላይ እንዲቆይ ይደረጋል ማለት ነው ሙሉ ስራው ምን ያህል ሰዓት ወይ ደቂቃ ይፈጃል ያው ፉል ፌሻል 1 ሰዓት ይፈጃል ፉል ፌሻል ያው ሚኒ ፌሻል ምን እንለዋለ ግማሽ ሚኒ ፌሻል ደግሞ 30 ደቂቃ ፈጃና ፉል ፌሻል ነው 1 ሰዓት ነው ይፈጃል ስለዚህ አሁን ከዚህኛው ሰርቪስ በኋላ ሌላ ምንድነው የሚደረግላት ማለት ነው ከፊሻሉ በኋላ ዋክስ አላት ደንበኛዬ ዋክስ አላት ዋክስ ደግሞ ትሰራለች ማለት ነው ዋክስ ደግሞ ማለት ያው ቆዳችን ላይ አላስፈላጊ ሆኑ በተለያየ ክፍሎቻችን ላይ የሚወጡ ጸጉሮች አሉ ማለት ነው እነዛን አላስፈላጊ ጸጉሮች ማስወገድ ማስወጣት ነውና ያ መውጣቱ ቆዳችን ጤናማ እንዲሆን ከለሩም እንዲያማረ ቆዳችንን የመሰለ እንዲሆን ይረዳዋል ማለት ነውና ዋክስ ደግሞ እንደዛ ነው ስለዚህ ከውበት አጠባበቁም በዘለለ የጤናንም ለመጠበቅ ይረዳል ማለት ነው አዎ ይረዳል እንዳልኩክ ነው ቆዳችን ሁሌ ጤናማ መሆን አለበት በየ28 ቀኑ ቆዳችን ይቀየራልና ያንን ባለበት እንዲቀጥል የተለያየ ድራይ እንዳይሆን እንዳይደርቅ ሪንክሎች እንዳይሆን ኤጅድ እንዳይሆን ያንን ነገር ቆዳውን ትሪት ማድረግ ነው ጤናማ እንዲሆን ማድረግ ነው ምን ተጠቀማቸውም ጤናማ ነው ምን ነው ጤናማ እንዲሆን ሀርባል የሆነ ፕሮዳክት ነው ምንም ሳይድ ኢፌክት የላቸው ያቺ ያንደንን ቆዳ የተፈጥሮ ቆዳችንን መጠበቅ ነው በምን ያህል ጊዜ ለምሳሌ እዚ መጥቶ ለመጠቀም ወይም አገልግሎቱን ለማግኘት ምን ያህል ጊዜ ደንበኛ እየቆየ ሊመጣ ይችላል ወይም ደግሞ በምን ያህል ጊዜ መሆን አለበት ብላችሁ ነው ተመክረው ፌሻል በወራንዴ መጣ አገልግሎቱን እንድትጠቀምና እንድታገኝ ትሪት እንድታደርገው ነው ቆዳ ግን በጣም የተጎዳና ብዙ ኦይሊ ካለው አክኒ ጉሮሽ ምናምን እነሱ ካሉበት በ15 ቀን አንዴ መጣ እስኪሻሻል ድረስ በ15 ቀን አንዴ ግን በአጠቃላይ ፌሻል በወራንዴ እንዲሰራ እንመክራለን ምናልባት እንግዲህ ብዙ አሁንም እንግዲህ እንደ ደንበኛሽም ሰናይ ሴቶች ይሄን ነገር ይጠቀማሉና አሁን ላይስ ግን ያለው ልምድ እንዴት ነው ሁለቱም ጾታ ላይ ነው ወይስ አዎ ያው እንግዲህ አሁን ስትመጡ አጋጣሚ ሆኖ ነው እንጂ አብዛኛው ያው ሴቶች ይጠቀማሉ ግን አሁን ላይ ፌሻልም ከጤና ጋር ቆዳን ከመንከባከብ ጋር ስለሆነ ወንዶችም አሁን መሰራት ጀምሯል ይሰራሉ
ልዩነት የለውም የሴቷም ቆዳ ጤንነት እንደሚያስፈልገው ለወንዶችም ጤንነት ቆዳቸው ጤናማ የሆነ ቆዳ እንዲኖራቸው ይረዳል ስለዚህ አሁን ላይ ሁለት ለሁለቱም ነው አገልግሎት እየሰጠን ያለ ነው ማለት ነው በጣም አሪፍ ቀደም ስለ ፕሮዳክቶችንም የነገርሽ ነበርና ምናልባት እነሱን መመልከትም እንችል ከሆነ ፕሮዳክቶች አሉ እንደምታያቸው የሎሪያል የዋይዘን የተለያዩ ፕሮዳክቶች አሉ ኦኬ ያው እዚህ ከጣሊያን ሀርባል የሆኑ ፕሮዳክቶች ናቸው አሁን ለምሳሌ ፌሻል ስክራፕ ነው ፌሻል ስክራፕ ምንድነው ጥቅሙ ቆዳችን ላይ ያለው ዴድ ስኪን እንዲያነሳው እንዲያጸዳው ይረዳዋልና በሳምንት አንዴ ቢደረግ ይመከራል አዎ በሳምንት አንዴ ይጠቀም አዎ ሌሎችም አሉ ክሊንዘሮች አሉ ኦኬ ዴይ ክሬሞች አሉ ናይት ክሬሞች አሉ ይሄ ማው ክሊንዘር ነው ከስክራብ በፊት የምንጠቀመው ቆዳችንን ማጽጃ ነው ማለት ነው እንዲጸዳና ጥሩ የሆነ ቆዳ እንዲኖረን ይረዳዋል እዚህ ቶኒንግ አላቸው ስኪናችን ቶን ደግሞ እንዲረጋጋ ካልም እንዲያደርግ ይረዳዋል ማለት ነው ኤጅ ፎር ኤጅ ደግሞ አሉ ለኤጅድ ለሆነ ስኪኑን ጥሩ እንዲያደርገው ፎር ኤጅድ እንዳይሆን ይረዳዋል ማለት ነው እና ዴይ ክሬም ናይት ክሬሞች አሉ ቶነሮች አሉ የተለያዩ ሀርባል የሆኑ ፕሮዳክቶች አሉ ማለት ነው ስለዚህ አሁን እዚህ ጋር ያሉትን ፕሮዳክቶች ከስተመር ቤቱም ሄዶ በራሱ እንዲጠቀማቸው ማድረግ የሚቻል ነው ማለት ነው። ሻል ትሪትመንት ከሰጠናት በኋላ ቆዳን ቀድም እንዳልኩ አይተናል ምን አይነት ቆዳ እንዳላት በዛ መሰረት ድራይ ከሆነች ለድራይ የተዘጋጁ ፕሮዳክቶች አሉ እነሱን ወስዳ ቤቷ ተጠቅማ ክሊን ያደረገች ያጸዳች ስክራፕንም ማስኩንም ያደረገች እዚህ ደሞ መጣ በወር ደሞ መጣ ፊሻል እንድትሰራ እንነግራታለን ማለት ነው በጣም ጥሩ ከከስተመሮቻችሁ ጋር ያለው ነገር ሲጥቂት አስረጂ ምናልባት ፕሮግራም ተይዞላችሁ ነው ወይስ እነሱ አስይዘው ነው በምን ያህል ሰዓት ነው ሊመጡ የሚችሉት አዎ ብዙ ጊዜ በቀጠሮ ነው የምንሰራው ቡክ አድርገው ይደውላሉ እነሱ ናቸው ብዙ ጊዜ የሚደውሉት ደውለው ቀጠሮ ያስይዙናል በዛ መሰረት አንድ ሰዓት ይፈጃል አንድ ሰው ፊሻል በዛ መሰረት በቀጠሮ መሰረት እንሰራለን ከወር በኋላ ግን እንዳልኩ ከስተመሮች ሊደርሱ ስለሚችሉ ከወር በኋላ ደውለን እናስተውሳለን ፊሻል ትሪትመንት አለሽ እና ብለን እንድትመጣ እንዲሁም እንዳይዘናጉ ለቆዳቸው ትሪት መዘናጋት ብዙ ጊዜ ስላለ ያ ነገር እንዳይሆን እኛ ቀጠሮ ሲደርስ እኛም እንደውላለን ስለዚህ ብዙ ጊዜ ያው እንግዲህ ከፕሮግራሞች ጋር በተያያዘ ነው ሰው እንደዚህ ነገር ይጣቀማል ተብሎ ይታሰብ የነበረው አሁን ላይ ያለው ስትሬንድ ምን ይመስላል ለምዱስ በምን ያለ ደረጃ ከፍ ይላል ነው እናንተ ደግሞ ባለሙያዎችም ስለሆናችሁ እናንተ ጋር የሚመጣውን ነገር ታቆታላችሁ አዎ ብዙ ጊዜ እንዳልከው በፊት ሰው ወይ ሙሽራ ሲሆን ወይ የተለያየ ፕሮግራሞች ሲሆኑ እንደዚህ ፊሻል መሰራቱን ይፈልጋል አሁን ላይ ግን ከጤና ጋር ቆዳችን ሁሌ ጤንነት ስለሚያስፈልገው ፕሮግራም ሲኖርን ብቻ አይደለም ቆዳችን እንዶም ከፕሮግራሙ በፊት ራሱ ቀድሞ ነው ስኪን ትሪት መደረግ ያለበት ስለዚህ ቆዳችንን መንከባከብ ጤናማ ማድረግ ፍሬሽ እንዲኖርን ስለሆነ አሁን ላይ ከእንዶም ኦኬዥናል ፕሮግራም ካለው ሰው ይልቅ በኖርማል ምንም ፕሮግራም ሳይኖረው ቆዳይን መንከባከብ አለብኝ ብሎ ያለው ነገር እየገባው ስለመጣ አሁን ላይ በማንኛውም በጣም ብዙ ነው ማለት ይችላል አዎ ይሰ አሁን አዎ ይሰ አዎ ሰቡ ይገብቶታል አሁን ፌሻልም ዋክሱም ጥሩ ሰርቪስ ካገኘ ደስተኛ ነው መጥቶ ይሰራል በጣም አሪፍ እሺ ቆንጆ ሌላ መታሳይ ነገሮች ካሉ ምናልባት እንግዲህ ከአገልግሎቱ ጋር በተያያዘ ያን ይሄ ያው የፌሻል ማሽን ነው በፕሮፌሽናል ደረጃ ያለ ማሽን ነው የምንጠቀመው ያለን ማለት ነው የምንጠቀምበት ፌሻል ነው ይሄ ስቲም ነው የፕሮፌሽናል ስቲም ነው ይሄ ደግሞ ላምፕ ነው ስኪኗን አናላይዝ እናደርግበት ነው ላምፕ ነው እነዚህ ብራሽንግ ናቸው ስክራፕ ካረግን በኋላ ዲፕሊ ቆዳዋን ብራሽ ያደርግልናል ማለት ነው ስናደርጋ ዲፕሊ ቆዳዋን ብራሽ ያደረገ ያጸዳልናል ማለት ነው ያው ወደ ኦይል ካርቡን ማለት ነው ሃይ ፍሪኩዌንሲ ነው ከድም እንዳልኩ ከኤክስትራክሽን ካረግን በኋላ የተለያዩ ቆሻሻዎችን ካወጣን በኋላ ኦይል ተጠቅመን ይሄ ነው ሃይ ፍሪኩዌንሲ ይባላል እንደዚህ ሳክ ያደረገ ኦይሉን ወደ ውስጥ ፔኔትሬት እያደረገ ወደ ውስጥ እንዲገባ ይረዳዋል ማለት ነው። እና ይሄ ሃይፕ ፔኔትሬት ነው።
لا ماسكون كان يجي على نجار الناقوي من الوقت يوم جرشة ملك تم كارلش إنكدي سو وبيتنا تبع بكلاي من منايل نجار وتشين أما الله لبنا نزل ورا يعني شيء ملكت بس يوقع تامي يا ويني أنا إند بالموية مكرو سو لكوداو جيزي مستأتن دلبت بزوسو كوداو تريت مدرك بتام عدل مدام هوني توصلنا كودا تشينن من كباكب ندعي قودة كتاقودة لما ملس كبار قزينو ميفاجونا كما قودة تبافيت متو فيشال لادرك بالموان دي مكر يتلاي سايت تاوك يتلاي يبروداكتو تشنغستو قودة وكامي قودة من لاني ميهونو سكين من دنو ميلو كان ياغا ماكرو بروداكتو تشنغستو اندي تاكا من دون فيشال لادرك هينو مستلال باتا ماريف انقري ملكام قويتا ملكام سرام بيالو باتا ماما سكنالو تينكيو اش እንግዲህ ውድ ቤተሰቦቼ ወደ ካሳንችስ ደሞ ተጉዘን ሄኒ አፍሮ ስኪን ኬርና ዋክሱን በጋራ ተመልክተን መጥተናል። በውስጡ የተለያዩ ሰርቪሶችንም በጋራ እንደያያችሁ እናንተም እንደደራችሁ ተስፋ አረጋለሁ። ጥቂት ቆይቶችን ደሞ ከሄኒ ጋር የምናደርግ ይሆናል። በድጋሚ አብራችሁን ትቆዩ ባክዎት ጋብዛለሁ። ሄኒ ተመለሰን በጣም አሪፍ ቤትና እንዴት ነበር? በጣም ደስ የሚል አገልግሎት የሚሰጥበት ነው። ባለሙያዋንም እንግዲህ በዚህ አጋጣሚ ቲንክ ዩ ማለት ፈረጅ ጊዜ ቆይች ባለሙያና ደስ የሚል ነገር አለው። ቀደም ስላልጨረስክልኝም ለምንድን ነው ለብቻው አገልግሎት መሰጠት ያስፈልገው? እስቲ ትንሽ እስቲ አብራራ። አሁን ለምን መሰለ አሁን ስኪን ኬር ፎከስ ተደርጎ የሚሰራበት ስራ ነው። አንድ ነገር ላይ ራሳቸውን የቻሉ ፕሮፌሽናል ሰራተኞች እንደውበት እንዲሰራ ነው። አንድ ራሱን ይቻለ ስኪን ኬር እና የቆዳ ምንድ ዋክስ ኤቭሪቲንግ የሚገኝበት ቦታ እንድናደርግ ይፈልጋል። ሲቀጥል ደግሞ ያ ቤት ወንድም ሴትም ነው ፌሻል የሚሰራው። አንድ ሰው ብቻ ላይ ሴቶች ብቻ አይደለምና በነጻነት እንዲሰሩ ነው ያደረግነው። በጣም አሪፍ። እንግዲህ ሄኒ እዚህ ያለውንም አየን ያኛውንም ደግሞ ተመረከተንና ውበት አጠባበቅ ላይ በአጠቃላይ ደግሞ ስለ ውበት ያለንን አረዳድ ቤተሰቦቻችንን በዚህ ልክ እንዲሆን የተወሰነ ነገር ያገኘን ይመስለኛልና ምን መልእክት ታስተላልፈልኛለህ ወይም ደግሞ ከዚህስ በላይ የኔ አፍሮ ወዴት ማደግ ይችላል? አጠቃላይም ፕሮፌሽናል አያይዘን ብትመልስልኝ ደስ ይለኛል። አዎ ያው አሁን ላይ ያው ስኪን ኬር አሁን ገና በቅርብ ነው በባለፈው ነው ያስንተን ያደረግነው። ከዚህ በኋላ እንግዲህ አሁን በቅርቡ የሄኒ አፍሮ ቢዩቲ የሚለውን የኮስሞቲክስ ብራንድ ባለፈው አንተን አድርገናል በቤስት ወስተርን ሆቴል የተለያዩ የመንግስት ባለስልጣናት የተለያዩ አርቲስቶች ተጽዕኖ ፈጣሪ ሰዎች በተሰበሰቡበት ተገኙበት እንደገና የተለያዩ የእርዳታ ድርጅቶች ላይ የተሰማሩ ቅልብ ያላቸው ሰዎች በተሰበሰቡበት ፕሮግራሙን አድርገናል። የእርዳታ ድርጅቶች ጋር ይሄን ያፈው ምን ያገናኘዋል ከተባለ ማንኛውም ሽሮች
የሙሽራ አልባሳቶች እንደገና ደግሞ ይሄን አፍሮሜንስ ኮሌክሽን እንደገና ስኪን ኬሩ ላይ በዚሁላ ሰው ሲጠቀሙ 10%ቱ ለዳታ ድርጅቶች ነው የሚሄደው እና ከዚህ በፊት በሙዲያይ ጋር እንሰራ ነበር አሁን ደግሞ ባቡል ሄር ጀምረናል ቆንጆ ነገር ነው ይሄ በጣም ያው ቆንጆ ነገር ነው ይበልም በርቱም የሚያሳይ ነገር ነውና በጀጋታሚ ኒም ላመሰግነው ወዳለው ካለው በጓራጉት አንጻርም ከመታረጉት በጓራጉት ተግባር አንጻር እናልባት ባለፈው ከተመረቁት ተማሪዎች ጋርም በተያያዘ አዲስ ፕሮዳክትም አስተዋውቃችኋልና ስለሱ ጥቂት ነገር በለኝ እስቲ ሄኒ አፍሮ ቢዩቲ ተሰኘ ነው እሱ የተለያዩ ኮስሞቲክሶች ነው በሄኒ አፍሮ ስም ከዚህ በፊት ያው በስሙ ሄኒ አፍሮ ሜንስ ኮሌክሽን ላይ የሄኒ አፍሮ ጫማዎች ነበሩ ከቱርክ ከሚላን እያሰራንም እናመጣቸው አሁን ደግሞ ሄኒ አፍሮ ቢዩቲ የሚል ኮስሞቲክሶችን እያስገባን ነው በቅርቡ እንትን እናደርጋለን ለገበያ እናወጣለን ሶ አጠቃላይ ምን እንጠብቅ ከዚህ በኋላ ሄኒ አፍሮ ስኪን ኬሩም አለ በአጠቃላይ ከዚህ በኋላ እንግዲህ ውበት አጠባበቅ ላይ ለውድ ቤተሰቦቻችን እንድታስተላልፈው መልእክት ካለ ሊያድጉ የሚችሉ ነገሮችም ካሉ ከእናንተ ምን እንጠብቅ እንግዲህ ከኛ እንግዲህ ያው በቅንነት ማገልገል ነው ያለንን ነገር ደግሞ ማካፈል በሙያም ይሁን በምንሰራው ነገርም ይሁን ያለንን ነገር ብናካፍል ብዬ ነው ማስበው ወዴት ማድረግ ይችላል ከዚህ በኋላ ምን አይነት ቅዶች አሉ ማድረግ የሚችለው ያው ሄኒ አፍሮ ይሄኛው ራሱ ትልቅ ነገር ኮስሞቲክስ ማድረግ ማስተር ክላሱን ለመጀመሪያ ጊዜ ነው በኢትዮጵያ የተሰጠው ሄኒ አፍሮ ማስተር ክላስ ብለን በሜካፕ ባለፈው የሰጠነው ከ80 በላይ ተማሪዎች ተገኝተው ብቻ ምክንያቱም አጭር ኮርስ በዚህ ሌቭል እስካሁን አልተሰጠም እንደዚህ አዳዲስ ነገሮችን ክሬት ያደረገን ለኢትዮጵያውያን እናቀርባለን በጣም አሪፍ እንግዲህ ሄኒ በአጠቃላይ ካሳንጅስም ተጉዘን እዚህም ያለውን ነገር በጋራ ተመልክተናል ቆንጆ ቆይታንም እንዳደረግን እንደዛ ነው የሚሰማኝና በጣም አመሰግናለሁ ስለነበረን ቆይታ እንግዲህ በደንብ በርቱ ከዚህም በላይ እንዲያድግ ምኞቴ ነው እንግዲህ ውድ ቤተሰቦቼ በዛሬው መሰናዷችን ሄኒ አፍሮ በአዲስ መልክ የከፈተውን ስኪን ኬር እና ዋክስ አገልግሎትን በአጠቃላይም ደግሞ ስለ ውበት አጠባበቅ የነበረን ቆይታ በዚሁ ተጠናቋል። ዝግጅቱን የመራው እስከ ፍጻሜው ድረስ አብራችሁ የቆዩት ብሩክ ሽመልስ ነኝ። በቀጣይ ሳምንት በሌላ መሰናዶ እስከምንገናኝ ድረስ በቸር ቆዩ።